ኢትዮጵያ ላይ የሚያተራምሰው ምን እንደሆነ ልንገራችሁ ቤተ መንግስት ውስጥ ገብ ከበት የሰብከት የርስ በእግዚአብሔር ፊት ወገስ ማግኘት አገራችን የታምር አገር ትሆናለች ታቱ ከራ ህዋሰር ቹቶሻል በልብሷ ላይ ተደግሟል ሰው እንዳትሆን ገንዘብ እንዳታገኝ በድግም ተገባ ቱፒ ነበር ማለት ሞከረና አይል ሶስት ጊዜ ጮና ውጣ ከሏለ ባንተ ቤት በልጆች ላይ እግዚአብሔር እዚህ ውስጥ ልጅ አጨብጭም ለጌታ ሰራሩ እንከን የማይወጣለት ጌታ በፈጠረው ፍጥረት አገራችን የታምር አገር ትሆናለች ታቱ ኢየሱስ ይሄ ቤት የፈውስ ቤት ነው አቀልሽ ጌታ ሲጠራ ይፈታ ለሚያምን ብቻ ነው ምናገ የማዳን ኃይሉን በዚች ብላቴና ላይ ይገልጣል እናት ቤት አለሽ ምንድነው ጌታ ቤት ቤት ይለኛል ቤት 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 ጣላት የበዛበት ቤት ጣላት የበዛበት ቤት ሊማረክ ያለ ቤት ሊወረስ ያለ ቤት ተወርሶ ላንቺ ተሰጠ አሜን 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 እግዚአብሔር ሰው አሜን ሌላ ራዲያ ነው አሜን አሜን በገንዘብ ሄዱ ነገሮች ውስጥ ጌታ ጣልቃ ገባ ዛሬ አሜን ቶሎ ስንናገር በማግስቱ በሶስተኛ ቀን የሚሆን ነገር ልንገራችሁ አሜን በእናንተ ላይ ከዛሬ ማታ ጀምሮ ኃይል ሆኗል አሜን አሜን ቤት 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 ሊወረስ ያለ ቤት ፍርድ ቤት ኬዝ ያለው ኢየሱስ ጌታ ነው አሜን ይኸውልሽ ዛሬ ጣልቃ ገባ አሜን ገባ ኢየሱስ የኔ እኮ ነው ይያልሽ ነው ያለሽ እውነት ነው የኔ ነው ይገባኛል እውነት ስንት ልጆች አሉሽ አንድ ልጅ ነው አንድ ልጅ አዎ አባቷ ይን ነው አባቷ በህይወት በህይወት የለም አንቺ ግን በህይወት ትኖራለሽ አሜን ትኖራለሽ ልጅሽም በህይወት ትኖራለሽ አሜን ትኖራለሽ ግን ሊወርስሽ አጥፍቶ ሊያጠፋ የወጣ ጠላት ዛሬ ማታ ተገለበጠ አሜን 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 ሆነልኝ አሜን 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 ሆነልኝ አሜን ሌላ የተያዘብሽ ገንዘብ ሲለቀቃል አሜን እነት ነው ጌታ ሆይ አመሰግናለሁ አሜን ስምህ ይባረክ አሜን ሆቴል የሚሰራ ሰው ታቀለሽ አውቃለሁ ማን ነው አንድ ጓደኛዬ ሆቴል ይሰራል እሺ ልብስ ስመነግ ሆቴል ይሰራል ሆቴል ይሰራል ማለት ነው ይሰራል ገስታውሶች ምናምን ያከራያል ያንቺ ጓደኛ ነው ያ ብዙ ግንኙነት የለንም በስራ ነው የምንገናኘው ሲተመታ ብለው አሜን የጌታ ኃይል ሆነለት አሜን እስቲ አንዴ በእናታችሁ የጌታ ኃይል ብለው ከውስጥ ያልወጣለ የጌታ ሆነላችሁ ነውልሽ ከዛሬ ማታ ጀምሮ የሚከተልሽ ጥላት አሜን ስራሽ እንዳሰሪ እግዚአብሔርም ሲትቀድም የዘጋጋውን ጥላት እግዚአብሔር መጥቷል አሜን በጣም የሚገርመው አላውቅም ጉራጌ ሀገር ላይ እውነት ነው ጉራጌ ሀገር ላይ እውነት ነው ሼላ ታፕራሲና ካቶራዲያስ ጉራጌ ሀገር ላይ የተሰራ ጥንስ ሲደፋ ያለ አሜን ጀፋ አሜን በሆነ ልብስ ተቀላቅሎ የመጣ እግዚአብሔር ሰው ልብሴን ለቅሞ ወስዶታል ሼላ ታሚያ ነገርን ሳይቀር ክርስቲያን ነኝ ብሎ እግዚአብሔር ሼላ ካፕሮዳ ካሳታላታ እስቲ ጡና ተሰበረ በላንዴ የሆነ የጉራጌ ሰው ያለው ልብስ ላይ ተደግሞ የትም አትሄጂም ብሎ ዛተብሽ አንድ ቀን ያንን ሟርት ሰበርኩ ታዛሬ ኤላ ባራሳ ታካባራ ሻላዳ አጨብጭብና ለኢየሱስ ክብር ስጥ ዙታ ካፓራ ዳሳ ኢየሱስ ጌታ ነው ጩህና እስቲ ኢየሱስ ያድናል በላንዴ አራ ሼላዶንስ ክርስቲያን ነኝ ብሎ አግብቷት ከዛ በኋላ ቆጥቆላ ሰራዋንና ቤቷንና ንብረቷን አባቴ
የጌታ ኃይል ሆነ አፈረሰው ማጫታ ካሳታ አጨብጭብ ለጌታ ክብር ወይኔ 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 ኢየሱስ መጣ ቤት ነው ያለችው በፍርድ ቤት ነው ያለችው ህይወቷን ይጠፋ ነበር ሊገልሽና ሊወርስ ደግሞ ሊወርስ ይገባኛል ብሎ አሃ ጌታ እንደዚህ አለኝ አጥበርባሪ መንፈስ አለው አታላይ መንፈስ ከጀና ሶቶ ፕራዲጋሳታ እስቲ ተገለበጠ በሉ አንዴ ይሄ ቅባት በእናንተ ላይ ሰባት ጥፍ ይምጣ መንፈስ ዓለም ላይ መግባት ይሁንላችሁ ሰማይ ይከፈት ሰማይ ይከፈት ቲላ ኮፕራዛኒያስ እስቲ ሆነ በሉ እስቲ የማን ኃይል የማን ኃይል የማን ኃይል የማን ኃይል የማን ኃይል የማን ኃይል ለመጨረሻ ካንቺ ጋር ሆነ አዳዶስ ኤው ኃይለኛው ኢየሱስ ካንተ ጋር ከሆነ ኃይል አለኝ የሚል ሁሉ ዛሬ ዜሮ ይሆናል አስገባውት እኮ ዜሮ ይሆናል የምስክርነት ጊዜ ይዘሽ ተመጫለሽ እግዚአብሔር ጣልቃ ገብቶልሻል ኑጃና ሲቲ ብራሌ ኮሶቶ ፕራዳስ በዚህ ጥቅምት ወር ውስጥ የሆነ ፍርድ ቤት ውስጥ የሚንጎራደድ የጌታ መልአክ እጃል አሜን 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 እግዚአብሔር ያመላለሽሽ ያታከተሽ ዘላቶ ፕሮዛኒያስ ዱባይ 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 ነው ምሳራው ኒ ላራ ዱባይ ነው ምሳሪው ዱባይ ኡናት ነው ቴላቶ ካፕራዛኒያስ እልልታ ጭብጨባስ ለጌታ ከ እሺ ተፈታ በሉ አንዴ ያንተ ነገር ተፈታ እኔ መንፈስ ዓለም ላይ ነገራችሁን ሳይ እናንተ ሁላችሁ ልክ ይሄ ደረጃ ስቴዲየም አለ አይደል ከፍ ብላችሁ ነው የምትታዩ ይላችሁ ከፍ ያለብ ዛሬ ዝቅ ብሏል አለ እቤት ዝተን ይው ደረቴን ነፍተ ጌታ ምስክሬ ነው አንተን የሚፈልጉሉ ዜሮ ሆኖ ግሪስሪን በረከካ እስቲ አሜን ነው ወይ ይው ዜሮ ሆኖ ግሪስሪን በረከካ የዱባይን በር የቱርክን በር የሶስት ሀገር በር ከፈተልሽ እግዚአብሔር ጠላትሽ ይያያ አበዛዋለሁ አለ ሉባራ ሰታንያስ ኢየሱስ ጌታ ነው ኢየሱስ ማን ነው? ክብር ለይማ ይሁን። ሚገርመው ነገር ይገርማል። የሱቅ ላይሰንስ አለሽ? የልብስ ላይሰንስ አለሽ? አዎ አለኝ። የልብስ አለኝ። የማዕድን ስራዎች ኢምፖርት የማዕድን ኤክስፖርት ኢምፖርት የልብስ ይሄ ደግሞ የሚቀጠቅጡበት አዎ የሱ እንደገና ደግሞ እነኚህ ሁሉ በኢየሱስም በመንፈስ ቅዱስ ሰዓት ተጠለቀለቁ። አሜን። You are millionaire. Amen. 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 አንቺ በጣም ተባረከለ። Amen. ይችላል እኔ አባት። ስምሽን ወስዶ ፎቶሽን ወስዶ ልብስሽን ወስዶ አታሎሽ። እውነት ነው። እኔ ካንቺ ቢለይ ሞት ይለየኝ። እውነት ነው። ቃል ኪዳን ገብቶ የእግዚአብሔር ሰው አገልጋይ ነኝ ብሎ እኮ ነው እንዲያደረገኝ የእግዚአብሔር ዘይት አለ። አልኪዳን ቆሞ ቸርች ቆሞ በመንፈሴ ሲመለከተው ከአረብ ሀገር ገንዘብ የሚቀበል ሰው አለ። ይሄ መንፈስ በጌታ በኢየሱስም ካገልጋዮች ላይ ይመታ። አሜን። የብር ወዳጅ የሚያረግ አሜን። የተሰበረ ይሁን። ብዙ ወታቻችንን ያስለቀሰ እየለፉ ሰው ቤት እየማሰኑ ያስለቀሳቸው በኢየሱስ ስም ይሰበር። አሜን። በኢየሱስ ስም ይሰበር። ያው እኔ የእግዚአብሔር ሰው ነኝ። አሜን። አም ፕሮፌት። አሜን። በጣም የሚገርምሽ እግዚአብሔር ያስተፈዋል። አሜን። የተወሰደብሽ ብዙ ብር አለ። ብዙ ብር። ኢየሱስ ጌታ ነው። እግዚአብሔር ያዘውን ከጁ ሲመታ ያለው። አሜን። እኔ ጉራጌ ሀገር ያለ ሰው የጉራ ነው አይደለም። እግዚአብሔር ዛሬ ስራው ፈረሳለ። እስቲ ጩና ላንተ የሚፈረስ ፈረሰ በላንዴ። ያው ከጀርባ ያለው የሚከታተሉ ጠላቶች ሲፈርሱ ያለው ዛሬ ምን ሆነለት ኃይል በሉስ የማን ኃይል
የማን ኃይል ካንቺ ጋር ማንንም ወዳደር እስከማይችል ፈቶ ለቀቀሽ። አጨብጭቡ ለጌታ ክብር። እልልታ ጨብጨባ ተፈተሻል። ኢትዮጵያ ላይ የሚያተራምሰው ምን እንደሆነ ልንገራችሁ። ቤተ መንግስት ውስጥ ገብ ከበት የሰብከቴ ርስ በእግዚአብሔር ፊት ወገስ ማግኘት። አገራችን የታምር አገር ትሆናለች። ታቱ ከራ ህዋሰር ቹቶሻል። በልብሷ ላይ ተደግሟል። ሰው እንዳትሆን ገንዘብ እንዳታገኝ በድግም ተገባ። አይል ሶስት ጊዜ ጮና ውጣ ከሏለች። ባንተ ቤት በልጆች ላይ እግዚአብሔር እዚህ ውስጥ ልጅ አጨብጭም ለከሰራሩ እንከን የማይወጣለት ጌታ በፈጠረው ፍጥረት አገራችን የታምር አገር ትሆናለች። ታቱ ኢየሱስም ይሄ ቤት የፈውስ ቤት ነው። በቀልሽ ጌታ ሲጠራ ይፈታ። ለሚያምን ብቻ ነው ምናገር የማዳን ኃይሉን በዚች ብላቴና ላይ ይገልጣል።